የሰሜን ሸዋ ዞን ፖሊስ መምሪያ መካከለኛ ክሊኒክ ለመምሪያው አባላትና ለደብረ ብርሃን ከተማ አስተዳደር ፖሊስ፣ ለአርማ ብተና ፖሊሶች እንዲሁም በጡረታ ላይ ለሚገኙ ፖሊሶች የሁሉንም ቤተሰቦቻቸውን ጨምሮ የህክምና አገልግሎት በመስጠት ላይ ይገኛል። ክሊኒኩ በዚህ መልኩ ከመደራጀቱ በፊት በጤና ማዕከልነት እያለ ለህክምና አገልግሎት የሚውሉ ቁሳቁሶች በአግባቡ ያልነበሩት በመሆኑ ለእንግልትና አላስፈላጊ ወጪ ዳርጋቸው እንደነበር የአገልግሎቱ ተጠቃሚዎች ያስረዳሉ። የኛ የፖሊስ አባላትና ሌሎች ሲቪሎችም ጭምር እዚህ ግቢ ውስጥ ነበር ሲኖሩ የነበረው። ስለዚህ እዚሁ ምግብ ያበስሉበታል፣ እዚሁ ህክምና እናገኛለን። በጣም የተደበላለቀ የአገልግሎት አሰጣጥ የነበረበት ሁኔታ ነው የነበረው። የክሊኒክ ግብአትም በተመሳሳይ ሁኔታ ምንም ያልነበረበት፣ በተለይ የመድኃኒት ማስቀመጫ መደርደሪያ ሸልፍ እንኳ ያልነበረበት ሁኔታ ነው የነበረው። መድኃኒቶች የሚቀመጡት ጠረጴዛ ላይ ወይ ካርቶን ላይ የነበረበት ሁኔታ ነው እንጂ ራሱን የቻለ ማስቀመጫ እንኳ ያልነበረበት ሁኔታ ነው ያለው። የእንግዳ ማረፊያ አልነበረውም፣ ካርድ ክፍል አልነበረውም። ኢቨን ምርመራ አገልግሎት የምሰጥበትና ባለሙያዎችም የሚያርፉበትም አንድ ክፍል ብቻ የነበረችበት ሁኔታ ነው የለው። ከዚህ ውጭ ምንም አይነት ሰርቪስ የሚሰጥ ክፍል አልነበረውም። ይህን የህክምና ችግር ለክልሉ ፖሊስ ኮሚሽን በተደጋጋሚ ቢያሳውቁም ድጋፍ እንደማይደረግላቸውም ጠቁመዋል። ከ2010 ዓ.ም ጀምሮ የሰሜን ሸዋ ዞን ፖሊስ መምሪያ የጤና አጠባበቅ ክፍል ባደረገው ጥረትም በዞኑ የሚገኙ የጤና ተቋማት ባደረጉለት ድጋፍና እርዳታ ይህ የህክምና አገልግሎት ክፍል እድሳት ተደርጎለት መደበኛ አገልግሎቱን በጥራት እንዲሰጥ አድርገዋል። ክሊኒኩ የሚያስፈልጉት የህክምና ቁሳቁሶች በበቂ ሁኔታ የተሟሉለት ሲሆን በአምስት የህክምና ባለሙያዎች በመታገዝ የፖሊስ አባላትና ቤተሰቦቻቸውን አገልግሎት በመስጠት ላይ ይገኛል። የክሊኒኩ አገልግሎት አሰጣጥ ጥራትና ብቃቱ ተረጋግጦ በደብረ ብርሃን ከተማ አስተዳደር ጤና ጥበቃ ጽህፈት ቤት አማካኝነት የመካከለኛ ክሊኒክነትና የመድኃኒት ሽያጭ ፍቃድ እንደተሰጠው የሰሜን ሸዋ ዞን ፖሊስ መምሪያ የጤና አጠባበቅ ዋና ክፍል ኃላፊ ዋና ኢንስፔክተር መሰለ ስዩም ለዝግጅት ክፍላችን ገልጸዋል። የአገልግሎቱ ተጠቃሚዎችም ክሊኒኩ ላይ ባዩት ለውጥ ተደስተው ይህም አላስፈላጊ እንግልትና ወጪን እንዳቃለለላቸው ገልጸዋል። ክሊኒኩን ለማጠናቀር ተጨማሪ ድጋፍና ክትትል ሊደረግለት እንደሚገባም ተናግረዋል። በተለይ ክፍሎቹ ናቸው አሁን ወደ ሽግግር የጠቀሙን፣ እነዚህ ካርድ ክፍል፣ እንግዳ ማረፊያ፣ ድንገተኛ ክፍል፣ ሪሴስቴሽን የምንላቸው የምርመራ ክፍሎች የተለያዩ መሆናቸው፣ ላብራቶሪ ክፍል፣ ቁስልና መርፌ ክፍል፣ እነዚህ ሻወር፣ ሴት የወንድ ሽንት ቤቶች፣ እነዚህ ከተሟሉ በኋላ የደብረ ብርሃን ከተማ ጤና ጥበቃ ጽህፈት ቤት በቀጥታ ኢንስፔክሽን ከሰራ በኋላ የመካከለኛ ክሊኒክ ስታንዳርድ ነው የሰጠን። ከዚሁ ጋር ተያይዞ የመድኃኒት መደብር ፍቃድ ማብሮ ተሰጥቶና፣ ስለዚህ ይሄ ሽግግር በጣም ከፍተኛ የሆነ መነቃቃትን ፈጥሯል። ሁሉም ሰው ተረባርቦ ይህንን ክሊኒክ አይደለም ይህን ብቻ ሳይሆን ሁሉም ቦታ ላይ ያለ ፖሊስ ክሊኒኮችን ለማሳደግ እጁን አስገብቶ የበላይ አካልም መስራት አለበት ነው። የዞን መምሪያውም እጁን አስገብቶ ልክ እንደሌለው ከሌለው በተሻለ ሁኔታ ጤና ነው ከሁሉም ነገር ጤና ስለሚቀድም እጁን አስገብቶ መስራት አለበት የሚል ነገር ነው ያለ። የክልሉ ፖሊስ ኮሚሽን ከክልሉ መስተዳድር ጋር አግሪመንት በመፍጠር ይህ ግንባታ ወደ ተሻለ ደረጃ ላይ የሚያድግበት የዞን ፖሊስ መምሪያው ከዞን አስተዳደሩ ጋር በመሆን በደንብ ሌሎች አጋር አካላትን በማቀናጀት ወደ ተሻለው ሆስፒታልም ጭምር ማደግ መቻል አለበት የሚል ሀሳብ ነው ያለኝ። የጤና አጠባበቅ ዋና ክፍል ኃላፊው ዋና ኢንስፔክተር መሰለ ስዩም ጨምረው እንደገለጹት የአማራ ክልል ፖሊስ ኮሚሽን ክሊኒኩን የባለሙያ የሰው ኃይል በመጨመር ድጋፍ የሚያደርግ ከሆነም በአጭር ጊዜ ወደ ጤና ጣቢያ ለማሳደግ ዞኑ ፍላጎት እንዳለው ገልጸዋል። እኛ ወደ ጤና ጣቢያ ማሳደግ አለብን ብለን ዞኑም ከዞን መምሪያው ጋር እየተነጋገር ነው። መምሪያውም በዚህ ቮለንተር ነው። በተለያየ መንገድ ለማስገንባትም ጥረት እናደርጋለን። ቀድመንም ብለን ነው የምናስበው ጤና ጣቢያ ለማድረስ ነው የምናስበው። በኮሚሽኑ በኩል እንዲያስብበት ምናልባት ጤና ባለሙያ ግን ግዴታ ያው የሰው ሀብት ስለሆነ በቅድ ቀድሞ የሚመረጥ ኃይል ስለሆነ እሱ ምናልባት ኮሚሽኑ የሚጠበቅ ይመስለኛል። የሰሜን ሸዋ ዞን ፖሊስ መምሪያ በመካከለኛ ክሊኒክ ደረጃ እንዲያድግ ድጋፍ ላደረጉ ለወረዳ ፖሊስ ጽህፈት ቤቶችና እቴቴ ኮንስትራክሽንን ጨምሮ ለዞኑ ጤና መምሪያ፣ ደም ባንክ እንዲሁም ለደብረ ብርሃን ጤና ሳይንስ ኮሌጅ ሆስፒታልና ጤና ጣቢያ የዞኑ ፖሊስ መምሪያ ምስጋናውን አቅርቧል።